አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ አድማጭ ተመልካቾች በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኛ ጋር ሁሉ ሰላም ነው። እንግዲህ እንደምታውቁት ወንድማችንን ሀቢብን በስቱዲዮ ጋብዘነዋል። ዛሬ ይዤላችሁ የቀረብኩት ፕሮግራም እጅግ በጣም ወሳኝና አስፈላጊ የሆነ ፕሮግራም ነው። እሱም የሆነው ምንድነው፣ ብዙ እህቶች ጥያቄ አቅርባችኋል። ጥያቄያችሁ ምንድነው? ከውጭ ሀገር ይዘን የመጣነውን ወርቅ እንዴት አድርገንና ለማን እንሽጥ የሚለውን ነው ዛሬ የመጣሁት። ወንድማችን በወርቅ ስራ ላይ እጅግ በጣም ብዙ የቆየ ነው። ማለትም ደግሞ የማቅለጥ ስራን እንዲሁም ደግሞ የመሸጥ ስራን የሚሰራ ወንድማችን ነው። ይህንን ወንድማችንን ከዚህ በፊት አስተዋውቂያቸዋለሁኝ። ዛሬም በአዲስ ነገር መጥተናል። ይህም ምንድን ነው እንግዲህ የእናንተን ጥያቄ ታሳቢ በማድረግና ለእናንተም ይጠቅማል ብዬ ያሰብኩትን ነገር ነው ወደ እናንተ ይዤላቸው የቀረብኩት። ከውጭ ሀገር ይዛቸው የመጣችሁትን ወርቅ ለማን መሸጥ እንዳለባቸው እንዲሁም ደግሞ ገዢ አዘጋጅቼላችሁ፣ ማለትም ከውጭ ሀገር ይዛቸው የመጣችሁትን ወርቅ ዳይሬክት የሚገዛችሁን ሰው አዘጋጅቼላችኋለሁ። ፕሮግራማችንን እስከ መጨረሻው ተከታተሉ፣ ይጠቅማችኋል ብዬ ተስፋ አደርጋለሁ። እስከ መጨረሻው ላይክ ላይክ እያደረጋችሁ ለቻናሉ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቻናላችን እንድትቀላቀሉ እንጋብዛለን። አሁን ወደ ፕሮግራማችን እናልፋለን። እንግዲህ ወንድሜ በመጀመሪያ ጥያቄን ተቀብለህ እንደተለመደው ስቱዲዮ ድረስ በመምጣት ቀረጻ ለማድረግ በመተባበር ከልብ አመሰግናለሁ። እሺ፣ በጣም አመሰግናለሁ። ከውጭ ሀገር ይዘውት የመጡትን ወርቅ በምን መልኩ ነው መሸጥ ያለባቸው? እንደ ምክር በምን አይነት መልኩ ነው መሸጥ ያለባቸው እንዳይሸወዱ፣ እንዳይታለሉ? ይህንንም ትነግርልናለህ? እሺ፣ አመሰግናለሁ። ያው እህቶች ከውጭ ሀገር የሚመጡትን ወይ ወንድሞች ቢሆን ከውጭ ሀገር ይዘው የሚመጡትን ወርቅ ቀጥታ ወርቅ ቤት ሲሄዱ የወርቅ ቤቱን ባለሙያ ወርቅ የውጭ ወርቅ አለ ወይ ብሎ መጠየቅ ነው መጀመሪያ ያለብን። ላይ የውጭ ወርቅ አለ ወይ ስንለው አዎ አለ ሲል ግራም ስንት ነው ብለን እሱን እንጠይቀዋለን። ግራም ይሄን ያህል ነው ብሎ የሱን የሚነግረንን የሱን ዋጋ እናይና አለኝ እኔ በስንት ትገዛኛለህ ብለን እኛ ራሳችን እንጠይቀዋለን። ማን ያን ሰው እኔ ያለኝ በስንት ነው የምትገዛኝ እንለዋለን። ከዛ በኋላ ምክንያቱም የሱን ዋጋ እናውቃለን እኛ ደግሞ እኔ ስላለ ስንት ትገዛኛለህ ብለን ስንጠይቀው ከዛ የሚነግረንን ዋጋ ከኛ ጋር እሱ መጀመሪያ ከጠራ ዋጋ ጋር እናስተያየዋለን። የሚሸጥበትንና የሚገዛበትን የዛ ጊዜ ማወቅ እንችላለን። ሌላኛው ያው ብዙዎቹ እህቶች ይሸወዳሉ ወርቅ ቤት ሲመጡ። አንዳንዶቹ በ2000 ይሸጣሉ፣ አንዳንዶቹ በ2500 ይሸጣሉ፣ አንዳንዶቹ በ3000 ይሸጣሉ። ምክንያቱም የዋጋው እንትን የላቸውም፣ ብዙ መረጃ የላቸውም ስለመሸጡ። ያው ቀጥታ እነሱ ብዙም የዛ መረጃ ስለሌላቸው የሆነ መሸጡን ብቻ ነው እንትን እንጂ የሚሉት የዛ ላይ ቁጥጥር አያደርጉም ብዙም። ያው ይሸውደናል ብለው ሰው አይጠረጥሩም። እና ትልቁ ግን ትርፉም ለዛ ሰውዬ የሚሸጥበትን አይናገርም። አላችሁ እንደ ወርቅ ብሎ ነው የሚጠይቀው። ግን እኛ ቀድመን ምን ማድረግ አለብን? አይ ስንት ነው የምትሸጠው አንተ ብለን እንጠይቀዋለን። ከዛ በኋላ እኛ እሱን ከሰማን በኋላ እኛ ደግሞ የእኛን በዚህን ያህል ዋጋ ትሸጥ ትገዛናለህ ወይ ብለን የራሳችንን እንጠይቀዋለን ማለት ነው። ሂሳብ ላይ ይህን ስንል ግን ያው ማድረግ ያለብን ጥንቃቄ ሂሳብ ላይ ነው። ምሳሌ ነጥብ ሊሳሳትብን ይችላል። ግራሙ 20 ግራም ከሆነ ወይ ደግሞ 15 ግራም ነው 15.5 ወይ 21.2 ከሆነ ወርቅ ከሆነ የውጭ ወርቅ ከሆነ ነጥብ ሁለትም ቢሆን መተው የለብንም። ምክንያቱም በዚህ በአሁኑ ጊዜ ነጥብ ሁለትን ስናባዛው ብዙ ሂሳብ ነው የሚያመጣው። ምክንያቱም በሺ ነው የምናባዛው፣ ግራሙን በሺ ነው የምናባዛው። በ2000 የሚሆነው ወይ በ3000 አሁን ላይ የምንሸጠው 3000 ከሆነ የምትሸጡት በ3000 ስናባዛው ነጥቡ ወደ ላይ ከፍ ነው የሚሉ ነጥብም ቢሆን መተው እንደሌለ ብዙ እህቶች ይሸወዳሉ። 5 ነጥብ ምንድን ነው? 4 ነጥብ ምንድን ነው? ግን ይህን ስናስበው 1500 2000 ይዞ ነው የሚመጣው እነዚህ ነጥቦች ማለት። እነዛ ላይ እንዳንሸወድ ብዙ ጊዜ ይሸወዳሉ። ይሄ ነጥብ እኮ ዝም ብሎ ነው፣ እኛም እኮ ስናጥበው ምናምን ይቀንስብናል ምናምን ይላሉ። ግን ዋነኛው ወርቅ ግን 1 ነጥብ 2 ነጥብ በቂው ነው ለመቀነስ ማለት ነው። ከዚህ በላይ አይቀንስም። ምክንያቱም ኦሪጂናል ወርቅ ከሆነ ብዙም የመቀነስ አሲዱ ላይ ሲታጠብ ብዙም የመቀነስ እንትን የለውም። እዛ ላይ ያንን ጥንቃቄ ማድረግ አለብን። እንዳንሸው ግራም ላይ እንዳንሸወድ፣ ሂሳብ ላይም እንዳንሸወድ የሚለው ነገር ለማሳሰብ። ኦኬ፣ እንግዲህ እሱ ያለው ምንድን ነው፣ በምትሸጡ ሰዓት ላይ 1 ግራም ነጥብ 2፣ 1 ግራም ነጥብ 3፣ 1 ግራም ነጥብ 4 የሚባል ነገር አለ በግራም ላይ ሲመዘን ማለት ነው። ስለዚህ ብዙ ጊዜ በምትሸጡ ሰዓት ወይንም ደግሞ ወደ ወርቅ ቤት ሄዳችሁ ግዙም በምትሉ ሰዓት 1 ግራም ከነጥብ 2 ሲል ሁለቱን አያስቡላችሁም፣ ወይም ሶስቱን ወይም አራቱን አያስቡላችሁም። ስለዚህ እዚህ ላይ ጥንቃቄ አድርጉ። ሚዛን ስታስመዝኑ በሚያውቅ ሰው አስመዝኑ።
ስትሸጡ በዛ መልኩ ነው መሸጥ ያለባችሁ ብሏቸዋል። እንግዲህ ጥንቃቄ እንድታደርጉ ወንድማችን በደንብ አብራርቶ እየነገረን ያለው። በመጨረሻም ደግሞ ወደ ወንድሜ ወደ ራስህ ነው መመጣለህ፣ ከውጭ ሀገር ይዘው ቢመጡ ወርቅ ራስህ ትገዛቸዋለህ ወይስ የሚለውን ነገር በደንብ አስረዳቸው። የምትገዛቸው ከሆነ ስልክ ቁጥርን አስቀምጥላቸዋለሁ፣ በዛ መልኩ ከአንተ ጋር ኮንታክት አድርገው ሙሉ ውይይት ማድረግ ይችላሉ። ስለዚህም ዝርዝር አድርገህ ንገረን። መርሃባ። እሺ፣ ያው እንገዛለሁኝ። እንደ አጠቃላይ የውጭ ወርቆችን እንገዛለሁ፣ የሀገር ውስጡንም መግዛት እንችላለን፣ ችግር የለውም። ያን ግን ማድረግ እዚህ ላይ እንትን የምንለው እንደ አጠቃላይ ምን ጥንቃቄ ምናደርግ ያለብን፣ ፈርጥ አለው። ይሄ ፈርጡ ስንገዛ አይታሰብም። ምክንያቱም አዲሱን ስትገዙት እናንተ ግን ፈርጡን ያስቡባቸዋል። እኛ ደግሞ ስንገዛ ፈርጡን ያንን እንትን አንለው። ምክንያቱም እዚህ ሲመጣ ወጪ ስለሚወጣ እና ሀሲር ስለሚጋ ስለሚጠቁር ያንን እዛ ላይ እንትን አንልም። ወርቅ ቤትም ስትሸጡም ይሄን ነው ጥንቃቄ ማድረግ ያለባችሁ። ፈርጡን ይቀንሱ። ፈርጡ 0.5 ነው ምናምን ይሏችሁና ከዛ ግን 4 ወይ 0.4 ወይ 0.5 ሊሆን ይችላል። የዛን ግን ብዙ ብር ይቀንሱባችኋል። ይሄንንም ጥንቃቄ አድርጉ። ከቅድሙ ጥያቄ ጋር ማለት የረሳኋት ነገር እቺ ናት። ግን እንዳጠቃላይ ወርቅ እገዛለሁ እኔ እንደራሴ። የምትፈልጉትን መረጃ መጠየቅ ትችላላችሁ። ስልክ ወንድሜ እንዳለው ሰጠዋለሁ፣ ያስቀምጥላችኋል። ችግር የለውም። የምትፈልጉትን አይነት ወርቅ ይሁን ምንም ይሁን እናንተ በምትፈልጉት ዲዛይን የገዛችሁትን ወርቅ እኔ ደግሞ እዚህ መሸጥ በፈለጋችሁ ሰዓት ማማከር ትችላላችሁ፣ መጠየቅ ትችላላችሁ። አመሰግናለሁ። ኦኬ፣ እንግዲህ ያው ወርቅ እንደሚገዛ ነግሯችኋል። የውጭ ወርቅ ከየትም ከባህሬንም፣ ከሳውዲ አረቢያም፣ ከዱባይም፣ ከተለያዩ የዓለማችን ክፍል ስትመጡ መሸጥ ከፈለጋችሁ ይገዛችኋል። እና ሌላው ነገር እዚሁ ላይ ተጨማሪ አድርጎ የነገራችሁ ፈርጥ የሚባለው ፈርጥ ያው ታውቁታላችሁ፣ ከላይ ዳይመንድ የምትመስል ነገር ወርቅ ላይ የምትገባ ነገር አለች። እሷን ሲገዛችሁ አያስብላችሁ ማለት ሚዛን ላይ አትገባም። እሷ ብትገባም እንኳን የእሷ ክብደት ይቀነሳል ማለት ነው። ምክንያቱም ይሄ ነገር ሪስክ አለው፣ የተለበሰ ነገር ነው። የተለበሰ ነገር ደግሞ ሲገዟችሁ ከሂሳብ ውጭ አድርገው ነው። ወርቅ ስላልሆነች ማለት ይቺ ፈርጧ ዝም ብላ ማይካ ጎማ ነገር ነች፣ ፕላስቲክ ነገር ነች። ስለዚህ እሷን አላስብም ብሏል። ሌላውን ነገር ግን ሙሉ በሙሉ ተመዝኖ በሚዛኑ በሂሳቡ ልክ እንደምትተሳሰቡ ነግሮናል። እንግዲህ አድራሻቸው በነገራችን ላይ የልጁ አድራሻ ኬሚሴ ከተማ ቢፍቱ ገነማ ፊት ለፊት ነው፣ አሊያም ደግሞ ኢትዮጵያ ንግድ ባንክ ጎን ናቸው የሚገኙት። ከድር ወርቅ ቤት ብላችሁ ብትመጡ ማንም ሰው ሊያሳያችሁ ይችላል፣ ወይንም ደግሞ በስልክ ቁጥሩ አስቀምጥላችኋለሁ፣ በዛ ማግኘት ትችላላችሁ። እንግዲህ ለዛሬ የነበረን ጠቃሚም ጠቋሚም የሆነ አሪፍ የመረጃ ፕሮግራም ይህን ይመስላል። በሌላ በአሪፍ ፕሮግራም እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።